ምግቤን ከጓሮ መርሃ ግብር በሀገሪቱ የተከሰተው የኑሮ ውድነትን ለመቅረፍ ብሎም ጤንነቱ የተጠበቀ አመጋገብ ለማስፈን ጠቀሜታ የጎላ ነው። በከተማ ሁሉም ይህን መርሃ ግብር ተግባራዊ ለማድረግ የዘመቻ ስራ እየተከናወነ ይገኛል። በአዲስ አበባ ከተማ በቦሌ ክፍለ ከተማ የብልጽግና ፓርቲ ወጣቶች ሊግ ምግቤን ከጓሮ መርሃ ግብር በይፋ አስጀምረዋል። በመርሃ ግብሩ ላይ የተገኙት የፖለቲካ ፓርቲዎችና ሲቪል ማህበራት ዘርፍ ኃላፊ ሚኒስትር ዶክተር አለሙ ስሜ በከተማ ግብርና ማስጀመሪያው ላይ እንደተናገሩት ማንኛውንም ጫና ለመቋቋም ከሰፊ እርሻ ልማት ጀምሮ እስከ ጓሮ በሚገኙ አነስተኛ ቦታዎች መልማት አለባቸው ብለዋል። አርብቶ አደሩም ከዚህ ውጭ ያለ ማህበረሰብም ባለው ቦታ ላይ በቤቱ ግድግዳ ላይ በአጥሩ ግድግዳ ላይ ጓሮ ያለው በጓሮ ትልቅ ማሳ ያለው በማሳ ቶሎ መድረስ የሚችሉ ምርቶችን በማምረት እና ወደ ገበያ በማቅረብ ራሱን በመመገብ ወደ ገበያ በማቅረብም በዓለም አቀፍ ሁኔታውና አገራዊ ሁኔታው የመጣውን የኑሮ ጫና ለመቀነስ ትልቅ አስተዋጽኦ ስላለው በሚቀጥሉት 3 ወራት ውስጥ በትልቅ የህዝባዊ ንቅናቄ የምንሰራው ስራ ነው ማለት ነው። የኑሮ ውድነትን ለመቋቋም ብልጽግና ፓርቲ በጉባኤ ካስቀመጣቸው አቅጣጫዎች መካከል የኑሮ ውድነት መቀነስ ይጠቀሳል። ጫናውን ተቋቁመን መስራት ይጠበቅብናል ብለዋል ዶክተር አለሙ ስሜ። ዓለም አቀፍ ሁኔታው የሚፈጥረው የኑሮ ውድነት አለ። እሱን ጫናውን ተቋቁመን ለማለፍ ከመስራት ውጪ በእጃችን ያለ ነገር ስላልሆነ ብዙ ከሱ ጋር የምናደርገው ነገር ስለሌለ፣ ግን በእጃችን ያሉ ሰው ሰራሽ የሆኑ የዓለም አቀፍ ሁኔታውን የፈጠረውን ሁኔታ የሚያባብሱና የኑሮ ውድነቱን በህዝባችን ላይ ከፍተኛ ጫና እንዲያሳድር የሚያደርጉ ሸቀጦችን የመደበቅ አላስፈላጊ የዋጋ ጭማሪ የማድረግ እንዲሁም የአቅርቦት ችግር እነዚህ ላይ ሰርተን ማስተካከል ስለምንችል አላስፈላጊ ዋጋ የሚጨምሩትንም እንደዛው በማድረግ ለማስተካከል እንሰራለን። ለዚህም የህዝብ ተሳትፎ በተለይ ደግሞ የወጣቱ ተሳትፎ እጅግ በጣም አስፈላጊ ነው ያለው። ኢትዮጵያ ከገጠሟት ፈተናዎች ውስጥ ለመውጣት የከተማ ግብርናን ማስፋፋት ነው ያሉት ደግሞ የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ መለስ አለሙ ናቸው። ይሄ ፕሮግራም የከተማ ግብርና የፍጆታ አቅርቦት ችግር መቅረፍ ብቻ አይደለም፣ የሚያጋጥሙንን ፈተና ሁሉ ባለን አቅም ያለንን ተፈጥሮ ሀብታችንን አስተባብረን መሻገር መውጣት የምንችልበት በራስ የመተማመን መንፈስ በመፍጠር ከዚህ ማለፍ ስል ሀገራዊ አንድነታችንና ሉዓላነታችን የምናስከብርበት መንገድም ጭምር ማሳያ ነው። ሀገርን በማልማት በምግብ ራስን መቻል የሁሉም ኃላፊነት በመሆኑ ሁሉም ህብረተሰብ ያለምንም ልዩነት ሊተገብረው እንደሚገባም ተናግረዋል። ችግሮች በሚያጋጥሙን ጊዜ በችግሮቹ ላይ ተመስርተን እርስ በርስ የምንባላ ሳይሆን ችግሮችን በሙሉ በአንድነት ተረባርበን እነዚያን ችግሮችና ፈተናዎችን እያለፍንና እየተሻገርን ሉዓላዊ ክብራችንን የምናስጠብቅ ህዝቦችና ሀገር መሆናችንንም ጭምር ማሳያ ምልክት ስለሆነ ፋይዳው እጅግ በጣም ታላቅ ነው። ማንኛውም ፈተና በሚያጋጥም ጊዜ ፈተናን ወደ እድል መቀየር እንደሚቻልም ጭምር ማሳያ ነው። አቶ መለስ አለሙ በበኩላቸው በምግብ ራስን ለመቻል ወጣቶችና ሌሎችም የጀመሩትን የልማት ስራ አጠናክረው እንዲቀጥሉ አሳስበዋል። ይህን የከተማ ግብርና ንቅናቄያችንን አጠናክረን ከቀጠልን በከተማ ግብርና የምናገኛቸው እድሎችና ፋይዳዎች እጅግ በጣም ናቸው። ምግቤን ከጓሮ ንቅናቄው ለ3 ወራት የሚቆይ ነው። ቀጣዮቹ ወራት በተለያዩ የሀገሪቱ ከተሞች 200,000 ሄክታር መሬት ለማልማት እቅድ መያዙ ተነግሯል። በ1100 ከተሞች ውስጥ ማለት ነው። ይህ ስራ በሁሉም ክልሎች ውስጥ ከዛሬ ጀምሮ ወጣቶች በንቅናቄ ይገቡበታል። በዚህም በቀጣይ 3 ወራት 200,000 ሄክታር መሬት ወጣቱ በራሱ ለማልማትና ከጓሮ አትክልት ተጠቃሚ የሚሆንበት የኑሮ ውድነቱንም እንዲሁም እንደ ሀገር አዳዲስ ሀሳቦችን እያዳበርን የምግብ ዋስትናችንን ለማረጋገጥ በምናደርገው ውስጥ ሚናውን የሚወጣበት ሁኔታ ታስቦ የተዘጋጀ መድረክ ማለት ነው። በቦሌ ክፍለ ከተማ ከ100 ሄክታር መሬት በላይ በከተማ ግብርና ለመሸፈን እየተሰራ መሆኑን የቦሌ ክፍለ ከተማ ዋና ስራ አስፈጻሚ አለም ፀሐይ ሽፈራው ተናግረዋል። እንደ ሀገር በተሰጠን አቅጣጫ መሰረት እንደ ቦሌ ክፍለ ከተማ ሰፋፊ ስራዎች እየሰራን ነው። ህብረተሰባችንም ግንዛቤ ከማስጨበጥ ጀምሮ ወደ ተግበራ የተገባበትና ውጤታማ የሆንበት ጊዜ ነው ማለት ይቻላል። ብልጽግና ፓርቲ በሀገር አቀፍ ደረጃ ከጓሮ አትክልት ጀምሮ በ1100 ከተሞች ውስጥ የከተማ ግብርናን ተግባራዊ ለማድረግ እየሰራ ነው ተብሏል።